ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ውድ ተመልካቾቼ እንዴት ከርማችሁልኛል? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የፌስ ማስክ ነው፣ የሙዝ የፌስ ማስክ ነው። ደስ የሚለው ነገር ግን ለድራይ ስኪን፣ ለኦይል ስኪን እንዲሁም ደግሞ ለኮምቢኔሽን ስኪን በምን አይነት መልኩ እንጠቀመዋለን የሚለውን ያካተተና ለሁሉም ፊት ከንፈሬን ምንም ስላልተቀባ ለምዶብኛል እና ለሁሉም ፊት እንዴት እንደምንጠቀም ነው ይዤላችሁ የመጣሁት። ነገር ግን ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ። ሰብስክራይብ ስላደርጋችሁ በጣም አመሰግናለሁ። ኢንስታግራሜ ላይ ደግሞ ፎቶ የምትልኩልኝ ልጆች በጣም ነው የማመሰግናችሁ፣ ማከብራችሁ፣ በጣም ነው የምወዳችሁ። የምር በጣም አመሰግናለሁ። ከዛ በተረፈ ዛሬ ማሳያችሁ የፊት ማስክ ነው። ነገር ግን እዚህ ጋር አንድ ነገር እንዳትረሱብኝ የምፈልገው ነገር ምንድን ነው? ምንም አይነት የፊት ማስክ ስትጠቀሙ የኔ ኦይሊ ከሆነ ለኦይሊ ኦይሊ ፊት ላለው ብቻ ነው የሚሆነው። የኔ ድራይ ከሆነ የድራይ ላለው ብቻ ነው የሚሆነው። ስለዚህ የምትጠቀማቸውን የፌስ ማስኮች ለድራይ ነው፣ ለኦይሊ ነው፣ ለኮምቢኔሽን ነው የሚለውን መጀመሪያ ማወቅ ይኖርባቸዋል እንጂ ምንም ነገር አፕላይ ከማድረጋችሁ በፊት ማለት ነው ፊታችሁ ላይ። ስለዚህ አብረን እንሄዳለን። ያ ማለት ለምሳሌ ድራይ ሆኖ ፊታችሁ ሎሚ አድርጋችሁ ብትጠቀሙ የበለጠ ድራይ ነው የሚያደርገው ፊታችሁን፣ የበለጠ ያደርገዋል ማለት ነው። ስለዚህ ያንን ኖቲስ አድርጉ። በጣም ኦይል ከሆነ ደግሞ ፊታችሁ ማር ኢትስ ኦኬ፣ ለኮምቢኔሽን ይሆናል። ዮጎርት ብትጠቀሙ ለእናንተ የበለጠ ኦይልነቱን ይጨምረዋል ማለት ነው። ስለዚህ ኢቭን የምትጠቀሟቸውን ፕሮዳክቶች መለየት ይኖርባቸዋል ማለት ነው። ቪዲዮ እንዳላረዝምባችሁ ከዛ በፊት ግን ባናና ነው የምጠቀመው ብያቸዋለሁ፣ እንዴ ነው የምጠቀመው አሳያቸዋለሁ። ከዛ በፊት ግን የሙዙ ልጣጭ ምን ታደርገዋለሽ ካላችሁኝ፣ ለብዙ ነገር የሙዝ ልጣጭ ይጠቅማል። አትጣሉት፣ ከዚህ በፊት ነግሬያቸዋለሁ። አንደኛ የሚጠቅመኝ ጥርስሽ በምንድን ነው የምታጸጁ ብላችሁኛል። አንደኛ ማጸዳው እኔ ግቢ ውስጥ እንዳጋጣሚ ሆኖ መፋቂያ አለ። ያ የኔ በቃ ዋናው ነው የምላችሁ። ከዛ ተረፈ ደግሞ የሙዝ ልጣጭ ጤነኛ ኬሚካል የሌለው ምንም ነገር የሌለው ጥርሴ እንደምትመለከቱት ነው፣ ምንም ነገር የሌለው የሙዝ ልጣጭ በጣም አሪፍ ነው። ከዛ በተጨማሪ ለምን ትጠቀሚያለሽ ብትልኝ፣ ለአይኔ ስር አንደር አይ ለሚጠቁርባችሁ። አሁን እኔ አጋጣሚ ሆኖ ዛሬ እንቅልፍ ተኝቼ ፊቴ ደህና ነው እንጂ እንቅልፍ ሳልተኛ ስቀር የሆነ ነገር በቃ አላ ለየት ያለ ነገር፣ ግን በተለይ ደግሞ እንቅልፍ ሳልተኛ ስቀር ከአይኔ ስር ያብጣል፣ ይጠቁራል። ስለዚህ እንደዚህ አድርጌ አስቀምጠዋለሁ ማለት ልተኛ 10 ደቂቃ ምናምን ሲቀር እንደዚህ አድርጌ አስቀምጠዋለሁ። ከዛ ነስዋሉ ለአንደር አይ በጣም አሪፍ ነው ማለት ነው። ስለዚህ የሙዛችሁን ልጣጭ እንዳትጥሉት ተጠቀሙ። ሁልጊዜ ጧጧት ሙዝ መብላት በጣም ለጤና ጠቃሚ ነው። በልታችሁት ግን ልጣጩን ተጠቀሙት፣ ቪዲዮ እንዳይረዝምባችሁ። ስለዚህ ሙዝ ተጠቅሜያለሁ። እንዴት ነው ለድራይ ስኪን? መጀመሪያ ማሳያችሁ የኔ ኮምቢኔሽን ነው የስኪን ታይፔ። ኮምቢኔሽን ማለት ግማሹ ኦይል ሆኖ ወዛማ ሆኖ ግማሹ ደረቅ ከሆነ ያ ማለት ሁለቱንም አንድ ላይ የያዘ ኮምቢኔሽን እንለዋለን። የኔ ይሄ ቲ ዞኔ፣ ያ ማለት ፀሐይ የሚመታው ይሄ ክፍል የኔ ደረቅ ነው ማለት ነው። ከአፍንጫዬ ስር እዚህ አካባቢ ምናምን ኦይሊ ነው ፊቴ ማለት። ስለዚህ ኮምቢኔሽን ነው ማለት ነው። ለኮምቢኔሽን ስኪን ማር በጣም ይመከራል ማለት ነው። ስለዚህ ድራይ ስኪን ላላችሁ መጀመሪያ አሳያችኋለሁ። ድራይ ስኪን ላላችሁ ማር መጠቀም ይኖርባችሁ መጠቀም አይኖርባችሁም። ማር ሎሚ ከተጠቀማችሁ የበለጠ ይደርቃል። አግኝታችሁኛል ብዬ አስባለሁ። ስለዚህ ይሄ የሚሆነው ሙዝ ከሎሚ ጋር እንዲሁም ደግሞ ከፈለጋችሁ ማር መጨመር ትችላላችሁ። ማሩን ብታስወጡትም ኦይሊ ስለሆነ ፊታችሁ ኢትስ ኦኬ፣ ምንም ማለት አይደለም። ምክንያቱም በወዛማ ፊት ብጉር፣ ችፍታ ነው ቀዳዶቹ የሚተነፍስበት ቀዳዳ ስለሚዘጋ እባጭ ይወጣል። የእባጩ ነው ብጉር የምንለው። እንደዛ እንዳያወጣባችሁ ይሄ እንደዚህ ሆኖ በጣም ለእናንተ ይሄ ነው በቃ የሚያስፈልገው። ይሄ ኦሊቬራ እና ሰንበት፣ በተለይ ኦሊቬራ የፊታችሁን ኦይሉን እንትን ይላለው ምንድነው ያስተካክልላችኋል ማለት ነው። ገብቷችኋል ብዬ ተስፋ አድርጋለሁ። ያ ነው
ስለዚህ እንደኔ ኮምቢኔሽን ስኪል አላችሁ ምን ማድረግ ይኖርባችኋል? ወይም ኖርማል ስኪል ወይም ደግሞ ድራይ ስኪል አላችሁ ምን ማድረግ ይኖርባችኋል? ፊታችሁ ደረቅ ሆነ ሙዝን ግዴታ ግዴታ ከዮጉርት ጋር ያ ማለት ከእርጎ ጋር ነው መጠቀም ያለባችሁ። ይሄን እንዳትረሱብኝ። ከዮጉርት ጋር ፊታችሁ ደረቅ ሆነ እንዲሁም ደግሞ ከማር ጋር አድርጋችሁ መጠቀም ይኖርባችኋል። ይሄ ሶስቱ ሙዝ ዮጉርትና ማር ፊታችሁ ደረቅ ሆነ በተለይ ዮጉርት በጣም በጣም ወሳኝ ነው ማለት ነው። ይሄን እንዳትረሱብኝ። ነገር ግን ፊታችሁ ደረቅ ሆነ በፍጹም ሎሚ ማድረግ አይኖርባችሁም፣ የበለጠ ያደርቀዋል ማለት ነው። ስለዚህ የኔ ፊት ኮምቢኔሽን ነው። ለኮምቢኔሽን ፊት ምን አድርጋለሁ የሚለውን ደግሞ ወይም ለኖርማል የምጠቀመው ይሄንኑ እራሱን ነው። ማሩን መጨመር ትችላላችሁ፣ ኦይል ስኪል አለው። እኔ ግን የበለጠ ድራይ ስኪል ያለበትን አካባቢ ሲነካው ድራይ ስለሚያደርግብኝ ሎሚውን አልጨምረው ማለት ግልጽ ነው ብዬ አስባለሁ፣ አልጨምረውም ማለት ነው። ስለዚህ ምን አድርጋለሁኝ? ማር አድርግና በዚህ መልኩ ሙዜ ላይ ማር አድርግና ዮጉርት አንድ ማንኪያ አድርጌ ፈጭቼው መልሳለሁ ማለት ነው። እሺ ይሄ ፈጭቼው ተመልሻለሁ ማለት ነው። በደንብ ኤዲት ሳደርግ ከላይ ያልገባችሁ ነገር ካለ ለመጻፍ እሞክራለሁ ማለት ነው። አንዳንዶቻችሁ ጠይቃችሁ ነበር፣ ይቅርታ አሁን ስላስታወስኩት ነው። የጠባሳ ማጥፊያ ያው ስቲል እኔ ጠባሳ አለኝ፣ ስለዚህ አላቅም ማለት ነው። የጠባሳ ማጥፊያ እናንተ ለራሱ ካወቃችሁ ትነግሩኝ ደስ ይለኛል። ፀጉሬ እንደምትመለከቱት አምሮበታል፣ ግን ምንም እየተቀባ አይደለም። ድሮ የምጠቀመው ነው። ዋናው ነጥብ የፀጉራችሁን አይነት ማወቁ ነው። የፀጉራችሁን አይነት ሳታውቁ አትቀቡ ምንም ነገር። አንድ ሁለተኛ ነገር ደግሞ ምን ያክል ነው ማቆየው ፀጉሬ ላይ የሆነ ፕሮዳክት የሆነ ነገር ተቀብታችሁ ምን ያክል ነው ማቆየው የሚለውን በደንብ አድርጋችሁ ብትሰሙ ጥሩ ነው። ስለዚህ ፊቴ ላይ አፕላይ አድርጋ ለዚህ ኬሚካል የሌለው ነገር ብትቀቡ የሆነ ነገር ባይጠቅማችሁ እንኳ አትሊስት አያበላሽባችሁም። ስለዚህ ዶክተር ያላዘዘላችሁ ምንም አይነት የፊት ክሬም ወይ ማቅያ ወይ ብቻ የሆነ ነገር ተብሎ የሚሸጥ በፍጹም አይታችሁ አትቀቡ። ኢቭን ሰውየው ሲቀባ እንኳ አይታችሁ አትቀቡ፣ ዶክተራችሁን አናግሩ። እንደዚህ አይነት ምንም ነገር ኬሚካል የሌለው ነገር ከሆነ ኢትስ ኦኬ ችግር የለውም። ባይጠቅማችሁ እንኳን ምንም አይነት ጉዳት ፊታችሁ ላይ አያደርስም። እሺ በዚህ መልኩ ታጥቧለሁ ማለት ነው። ከዛ ማድረገው ምንድነው የኦንላይን ይሄንን ነገር እንደ ቀል ገዛሁት አልኳችሁ። አሁን በቃ አፍቃሪውን የቀረው በዚህ መልኩ ቀባዋለሁ ማለት ነው። ትንሽ ድራይ ስለሚሆን እንደነገርኳቸው የቲ ዞን ላይ በደንብ አድርገዋለሁ ማለት ነው። ይህንን ይመስል ነበረ የዛሬ የፊት መስኬ። እንደወደዳችሁት በጣም ተስፋ አድርጋለሁ። በሌላ በጠቃሚ ቪዲዮ እስክንገናኝ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ። የፊታችሁን
አይነት በደንብ መለየት ይኖርባችኋል። ምክንያቱም ተጠቀሙት ፕሮዳክት የፊታችሁ አይነት ካልሆነ አይሄድም፣ አይሰራላችሁም። ወደ ሌላ ይጠቅመናል ያላችሁት ወደ ሌላ ጉዳት ይወስዳችኋልና እንደዛ አድርጉ። ተባረኩ። መልካም ቀን ይሁንላችሁ። ላይክ ማድረግ እንዳትረሱ። ባይ ባይ።